إتو إنفوميديا يتلايو مهبراي بوليتيكاينا وقتاي ጉዳዮችን ያዘጋጀ ወደ እናንተ ያደርሳል ሰብስክራይብ ኮሜንት ሼር በማድረግ ቤተሰቡን እናመሰግናለን ሰላም ጤና ይስጥልን አድማጮቻችን ወይዘሮ ደስታ የብርጋዴር ጄኔራል አሳምነው ጽጌ ባለቤት ከባለቤታቸው መሞት በኋላ መታሰራቸው መስማቱና ዜና መስራታችንም ታስታውሳላችሁ እስካሁን ድረስ በእስር ላይ መሆናቸው የተሰማ ነው ወይዘሮ ደስታ እንግዲህ ልጃቸው ሞታ በአሜሪካ ድምጽ ስለሆነው ጉዳይ ስላለው ነገር ስታወራም ነበር ግንኙነት አላቸው በሚል ታስረው እንደሚገኙ ተሰምቷል ትላንትና የልደታ ፍርድ ቤት ቀርበው ነበር የልደታ ፍርድ ቤት የወይዘሮ ደስታ አስፋውን የዋስትና መብት በትላንትናው ዕለት ማለትም አርብ ነሐሴ 3 በዋለው ችሎት የዋስትና መብታቸውን ከልክሏቸዋል የጀነራል አሳምነው ጽጌ ባለቤት የሆኑት ወይዘሮ ደስታ ከጀነራሉ መገደል በኋላ በቁጥጥር ስር መዋላቸው ይታወሳል መንግስት ለሰኔ 15 የአማራ ክልል አመራሮችና ለጦር ጀነራሎች ግድያ ዋነኛ ተሳታፊ ናቸው የተባሉት ጀነራል አሳምነው ጽጌ ከሳቸው ጋር ሲረዋል በሚል እንዲሁም ህገ መንግስቱን በኃይል ለመናድ ሞክረዋል በሚል ነው እንግዲህ የሽብር ክስ በጋዜጠኞች አክቲቪስቶች የፖለቲካ ድርጅት አባላትና መሪዎች የሲቪክ ማህበራት አባላትና አመራሮች ወደ እስር ማጋዝ ከጀመረ መሰነባበቱ ይታወቃል ወይዘሮ ደስታ አስፋውም ከባለቤታቸው ጋር ሲረዋል በሚል ነው በቁጥጥር ስር ያዋሉት በችሎቱ ላይም ወይዘሮ ደስታ ለዳኛ በሰጡት ቃል በአሁኑ ሰዓት ነፍሰ ጡር መሆናቸውንና በእርግዝና ወቅት የሚመጣ የጤና መታወክ በተደጋጋሚ ያጠቃቸው እንደሆነና ለዚህም ሲባል የዋስትና መብታቸው ተከብሮ ከእስር እንዲፈቱ ጠይቀዋል ከውስጥ የወጡ ምንጮችም ይሄን ነው የሚናገሩት ወይዘሮ ደስታ ጨምረው እኔ በጨለማ ክፍል ውስጥ ታስሬ ነው የምገኘው በእርግዝና ህመምም እየተሰቃየሁ ነው የጤና ባለሙያም እንዳላይ ተከልክያለሁ ብለዋል ነገር ግን በእለቱ የተሰየመው ችሎት የወይዘሮ ደስታን ጥያቄ ወደ ጎን በማድረግ የዋስትና መብታቸውን የከለከለ ሲሆን ለእስር ቤቱ አስተዳደርም ምንም አይነት ማስጠንቀቂያ ሳይሰጡ አልፈዋል በእርግዝና ላይ ያለች አንዲት ሴት በጨለማ ክፍል መታሰሯ እየታወቀ ለምን ምንም ነገር ለማለት ችሎቱ እንዳልፈለገ ግልጽ አይደለም ከመጀመሪያው እለት አንስቶ ጨለማ ክፍል ውስጥ መታሰራቸውን የሚገልጹት ወይዘሮ ደስታ የመታሰራቸው ምክንያት የአማራ ክልል ባለስልጣናትና የፌደራል ጦር ባለስልጣናት ግድያ ጋር የተያያዘ ቢሆንም እስካሁን በተደረገባቸው የፖሊስ ምርመራ ፖሊስ ምንም አይነት ከጀነራል አሳምነው ጋር ስለነበራቸው ሴራ ሳይሆን ፖሊስ እየጠየቃቸው ያለው ከጀነራል አሳምነው ጋር በጋራ ባለቤት ስለሆኑባቸው ንብረቶች ሆነ ጠይቅ ተናግሯል በጋራ ስለምናስተዳደራቸው ንብረቶች እንጂ ምንም አይነት ከግድያው ጋር የተያያዘ ጥያቄ አልተጠየቅኩም እስካሁን ብለዋል ስለታሰርኩበት ምክንያት ፖሊስ በቂ የሚባል ገለጻ እስካሁን አላደረገልኝም ብለው ለእለቱ ዳኛ ተናግሯል ችሎቱ የወይዘሮ ደስታን የዋስትና ጥያቄ ውድቅ አድርጎ ወይዘሮ ደስታን በሌላ ቀን ቀጠሮ ወደ ጨለማው እስር ቤት እንደመለሳቸው ተሰምቷል አሁን እንግዲህ ወይዘሮ ደስታ በተደጋጋሚ ስለሳቸው መረጃዎችን ማውጣታችን ይታወቃል ወደ 18 አመት የሚጠጋ በሌላ በአረብ ሀገር ሲኖሩ የነበሩ መሆናቸውንና ጀነራል አሳምነውም ከእስር እንደተፈቱ ወደ አዲስ አበባ መምጣታቸውን እንደደጋሚም የመጀመሪያ ሚስት እንደነበሩና በአሁኑ ሰዓትም እስከ ሞቱ ድረስ ከሳቸው ጋር አብረው መሆናቸውን ወጥቶ ነበር በልጃቸው በኩልም መረጃው ወጥቶ ተነግሯል አሁን የሚያሳዝነው ጉዳይ ሴትዮ እንግዲህ የፈለገም ቢሆን አንድ እንግዲህ ተጠርጣሪ ናቸው ወንጀለኛ አይደሉም ተጠርጣሪ የሆነ ሰው ደግሞ ዶክተር መታየት በሃይማኖት አባቱም በሃይማኖት በመረጠው ሃይማኖት ሰው የመታየት በቤት ዘመድ የመጎብኘት እንዲሁም ደግሞ ሰባዊ መብቱ የመከበር ግዴታ አለበት አንድ እርጉዝ ሴትዮ ጨለማ ውስጥ ማስቀመጥ እና በእንደዚህ አይነት የጤና ክል ላይ መሆኑ እየታወቀ ዝም ብሎ ነገሩን ማለፍ ትልቅ የሚባል ጥሰት ነው የሰባዊ መብት ጥሰት ነው እንግዲህ ጠቅላይ ሚኒስትራችን በተደጋጋሚ እንደዚህ አይነት ነገሮችን ሲከዱ እንሰማለን ከሳቸው በተጻራሪ የሆኑ መረጃዎች ነው በየጊዜው የሚወጡት ባለፈው በነበራቸው የጋዜጠኞች ጋር የነበረው ቃለ መጠይቅ ላይ ባሁኑ ሰዓት መንግስት ጥፍር አይነቅልም ጨለማ ቤት የለም እናም ብለው መናገራቸው ይታወሳልና እንግዲህ እኚህ ሴትዮ በህልማቸው አይደለም ጨለማ ቤት የነበሩት በእውናቸው ነው ጨለማ ቤት ታስረው እርግዝና ህመም እየተሰቃየው ነው የሚሉት እንግዲህ ለድራማ አይመስልም እንግዲህ ስቃይ ውስጥ መሆናቸውን የሚያሳይ ነገር ያስረዱ ሳለ ጠቅላይ ሚኒስትሩ ነገሮችን አይተው እንዳላዩ የማለፍ አይነት ነገር አዝማሚያዎች ይታያሉ አንድ ሰው እስኪረጋገጥ ድረስ የሰራው ወንጀል በህግ ፊት ንጹህ ነው ይህም መብታቸው ሊጠበቅላቸው ይገባል ድጋሚ ደግሞ የእንዴት ነው የማምለጥ ህግን የማምለጥ ህግን ትቶ አገር ትቶ የመጥፋት ስጋት ከሌለባቸው ደግሞ የዋስና መብታቸው ሊከበርላቸው የሚገባ መሆን ነው ያለበትና ዞሮ ዞሮ የሚያሳዝን ማለት በተለይ ደግሞ ሴት መሆናቸው እርጉዝ መሆናቸው ሲጨመርበት ነገሩን እጅግ አሳዛኝ ያረጋዋል አሁን ይሄንን ነገር ከባለቤታቸው ከቀድሞ ባለቤታቸው ማለት ከአሳምነው ከጀነራል አሳምነው በህይወት ከሌሉ ከጀነራል አሳምነው ጋር ሙሉ ለሙሉ አያይዞ የሱ ባለቤት ነች እሱ ገሏል ምናምን የሚለው ነገር ሳይሆን እሱም የተረጋገጠ ጉዳይ ስላልሆነ አሁን ስለሳቸው ነው ስለ ሴትዮዋ ብቻ ነው ማውራት ያለብንና በዛ መልክ ስናየው ሙሉ ለሙሉ የሴትዮዋ መብት ለተጣሰ የሚያሳይ ጉዳይ ነው እንግዲህ እንደምንገምተው ይሄን ነገር በደንብ አሁን ትላንት ይወጣ ዜና ነው በደንብ ሚናፈስም ይመስለናል ሚወጣም ይመስለናል መሰማትም ያለበት ይመስለናል ለምን እንግዲህ አንድ አንድ ጊዜ ሰው ፊት ወይ ሌላው ዓለም ፊት ለመቅረብ የሚፈልጉበት ፊትና ህዝቡን ወይ የታሰረውን ወይ የማይፈልጉትን ሰው አስረው የሚያሰቃዩበት ፊት የተለያየ ነውና ምንም አላረግንም ብለው የሚቀርቡበት ፊትና ትክክለኛው ግን የሚያጋልጠው ነገር መውጣትና መታየት አለበት እንግዲህ እየሸፋፈኑ አልሆነም አልተደረገም ብሎ መካዱ የሚያዛልቅ ነገር አይደለም በፍጹም መሆንም የሌለበት ነገር ነው ስለሌላኛው ባለቤታቸው የሚታወቅ ነገር የለም እሳቸው ግን ማስተዋወሰው ባለፈው እንግዲህ ስለሳቸው በወጣው መረጃ መሰረት እንደውም ቅዳሜ ለት ገደሉ ሊባሉ ጀነራል አሳምነው አሙስ አርብ ልጆቻቸውን ለመቀበል በተለይ ሁለተኛው ሚስታቸው የነበሩት እንደተናገሩት ከሆነ ልጆቻቸውን ለመቀበልና የክረምቱን ባህር ዳር እንዲያሳልፉ በጉጉት እየተጠባበቁ እንደነበረ ተናግረው ነበርና ያ ብዙ የወጡ መረጃዎች አሉ እንግዲህ ሴትዮዋም ማለት የዋስና መብታቸው ተጠብቆ ቢወጡና ሐኪምም ቢያያቸው እዛም ሆነው ደግሞ የተሻለ ቦታ ላይ ታስረው ህክምና ቢከታተሉ እንዲደረግላቸው ጥሪ እናቀርባለን ሁላችሁም ደግሞ ይሄንን መረጃ አስተላልፋችሁ እንግዲህ የሚመለከተው አካል እስኪያየው ድረስ ነገሩ ዜናው በሁሉም ቦታ እንዲሰራጭ ማድረግ ይቻላል በሳቸው በኩል ያለን ዜና ይሄ ነው በሌላ ዜና እስክንገናኝ ሰላም ቆዩ